ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ ካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። አራት የሎጂስቲክ ድርጅቶች የባህር አየር የጭነት አገልግሎት ወደ ሙሉ ትግበራ እንዲሸጋገር ተስማሙ። የኢትዮጵያ አየር መንገድና ሶስት የጅቡቲ የሎጂስቲክ ኩባንያዎችን ያካተተው ስምምነት ባሳለፍነው ሐሙስ በጅቡቲ የተፈረመ መሆኑ ታውቋል። በስምምነቱ መሰረት ላለፉት ወደ አራት ወራት ግድም በሙከራ ደረጃ የነበረው ጭነትን በባህርና በአየር አስተሳስሮ የማጓጓዝ ሂደት ወደ ሙሉ ትግበራ እንዲሸጋገር ተደርጓል። በዚህም መሰረት የኢንተርናሽናል ጅቡቲ ኢንዱስትሪያል ፓርክ ኦፕሬሽን ኤስጂቲዲ፣ ኤር ጅቡቲ እና የኢትዮጵያ አየር መንገድ የተለያዩ ስምምነቶችን አድርገዋል። በበጀት ዓመቱ ሁለተኛ ሩብም የኢትዮጵያ ውጭ ዕዳ መቀነሱን ቀጥሏል። ልክ እንደ መጀመሪያው ሩብ ዓመት በበጀት ዓመቱ ሁለተኛ ሩብም የኢትዮጵያ ዕዳ መቀነስ አሳይቷል። የገንዘብ ሚኒስቴር የሩብ ዓመቱ የዕዳ ጫና ትንተና ይፋ እንዳደረገው የዶላር አቅም መጠንከር በተጠቀሰው ጊዜ ለተወሰደው ብድር የተከፈለው ገንዘብ ከተለቀቀው አዲስ ብድር ከፍተኛ ጭማሪ የነበረው እና ሌሎችም ምክንያቶች ለውጭ ዕዳ ጫናው ቅናሽ መታየት እንደ ምክንያት ተጠቅሰዋል። በመሆኑም በታህሳስ መጨረሻ አገሪቱ የውጭ ዕዳ ከ2013 በጀት ዓመት መጨረሻ አንጻር የ571 ሚሊዮን ዶላር ቅናሽ በማስመዝገቡ የ28.2 ቢሊዮን ዶላር ላይ ተቀምጧል።